ቻናል አችን ልዩ መረጃ Subscribe Share Like በማድረግ እናመሰግናለን። ተሽብርተኛ ብሎ ከፈረጃቸው ቡድኖች ዝርዝር ውስጥ እንዲወጣ ወስኗል ዝርዝር ይዘናል። ምክር ቤቱ 280 አባላቱ በተገኙበት ባካሄደው ልዩ ስብሰባ ህወሓት ላይ ተላልፎ የነበረውን የሽብርተኝነት ስያሜ በአብላጫ ድምጽ እንዲነሳ ሲወስን 61 ተቃውሞና 5 ድምጸት አቀቦ ተመዝግቧል። በስብሰባው ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ህወሓት ከሽብርተኛ ቡድኖች ዝርዝር ውስጥ እንዲወጣ መደረጉ በትግራይ ጊዜያዊ አስተዳደር ለማቋቋም እንደሚረዳ ተናግረዋል። በኢትዮጵያ የፖለቲካ መድረክ ላይ ጉልህስም ካላቸው ቡድኖች መካከል አንዱ የሆነው ህወሓት ላለፉት 5-10 ዓመታት በትጥቅ ትግል የኢትዮጵያ መንግስትን በበላይነት በመምራትና የትግራይ ክልልን በብቸኝነት በማስተዳደር ቆይቷል። ከፌደራሉ መንግስት ሰራዊት ጋር ደም አፋሳሽ ጦርነት ሲያካሂድ ቆይቶ ከአራት ወራት በፊት በተደረገ የሰላም ስምምነት ጦርነቱ መቆሙ ይታወሳል። ከፍተኛ የህወሓት ፖለቲካዊና ወታደራዊ አመራሮች በጦርነት ወቅት መገደላቸው የተነገረ ሲሆን በርካቶች ደግሞ በቁጥጥር ስር ውለው ባለፉት 2 ዓመታት በእስር ላይ ይገኛሉ። የፌደራል መንግስቱና ህወሓት ደም አፋሳሹን ጦርነት ለማስቆም በአፍሪካ ህብረት አሸማጋይነት ደቡብ አፍሪካ ፕሪቶሪያ ላይ ጥቅምት 23 ቀን 2015 ዓመተ ምህረት በፈረሙት የሰላም ስምምነት መሰረት ዘላቂ የተኩስ አቁም እንዲደረግና በትግራይ መደበኛ ህይወት ወደ ነበረበት እንዲመለስ ከስምምነት መድረሳቸው አይዘነጋም። በስምምነቱ የህወሓት ተዋጊዎች ትጥቅ እንዲፈቱና በቡድኑ ላይም ተጥሎ የነበረው የአሸባሪነት ስያሜ እንዲነሳ እንደሚደረግ ተጠቅሶ ነበር። በፌደራል መንግስቱና በህወሓት መካከል ስምምነት ከተፈረመ ከአራት ወራት በኋላ ነው የተወካዮች ምክር ቤት ህወሓትን በሽብር ቡድንነት ያሳለፈውን ውሳኔ እንዲነሳ ዛሬ የወሰነው። ህወሓት በሽብርተኝነት በተፈረጀበት ወቅት በኦሮሚያ የተለያዩ አካባቢዎች የትጥቅ እንቅስቃሴ የሚያደርገውና ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ቡድንም በሽብርተኝነት መፈረጁ ይታወሳል። ሆኖም ግን ህወሓት ከሽብርተኝነት መዝገብ ስሙ ሲነሳ መንግስት ሸኔ የሚለው ይህ ታጣቂ ቡድን ባለበት እንዲቆይ ተደርጓል። በሶማሊያና በሶማሊና በኦሮሚያ ክልሎች በኮሌራ ወረርሽኝ 2170 ሰዎች ተይዘው 48 ያሉ መሞታቸውን የህብረተሰብ ጤና ኢንስቲትዩት የበሽታዎች ቅኝትና ምላሽ ተጠባባቂ ዳይሬክተር አቶ መስፍን ወሰን ለቢቢሲ ገለጹ። ስለ በሽታው ስርጭትና ለመቆጣጠር ስለሚደረገው ጥረት ቀጣዩን ማብራሪያ ሰጥተውናል። ኢስት አፍሪካ በአፍሪካ የኮሌራ ወረርሽኝ ከጊዜ ወደ ጊዜ እየተስፋፋ መጥቷልና የሶማሌ ክልል፣ ኬንያ፣ ሳውዝ ሱዳን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ናይጄሪያ፣ ማላዊ፣ ሞዛምቢክ እነዚህ ሀገራት ኢትዮጵያን ጨምሮ ብዙ የኮሌራ ኬዝ ሪፖርት እያደረጉ ይገኛሉ። በእኛም ጋር እንግዲህ የባለፈው ነሐሴ ወር እስካሁን ድረስ ሶማሊ እና በኦሮሚያ ክልል አውትብሬክ ተከስቶ ኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ከአጋር አካላቶች ጋር ሆነን ምላሽ ስራዎችን እየሰጠን እንገኛለን። 18 ወረዳዎች ኦሮሚያ ክልል 15 እና ሶማሌ ክልል 3 ወረዳዎች በአጠቃላይ 170 ቀበሌዎች ላይ ኮሌራ ወረርሽኝ ተከስቷል ማለት ነው። በእነዚህ አካባቢዎች በበሽታው የተያዙ ሰዎች ምን ያህል ሰዎች ናቸው እስካሁን? አጠቃላይ እስካሁን ድረስ በ18ቱም ወረዳዎች ወደ 2170 ሰዎች ከኦሮሚያ ክልል 1881 ሶማሌ ክልል ደግሞ 290 ሰዎች ተይዘዋል ማለት ነው። በአጠቃላይ 48 ሰዎች ሞቱ ሲሆኑ 31ዱ ደግሞ ከኦሮሚያ 17ዱ ደግሞ ከሶማሌ ክልል በኮሌራ ምክንያት ሞቷል ማለት ነው። አጠቃላይ የህመም ምጣኔው ከ100,000 አትሪስክ ፖፕሌሽን 120 ሲሆን የሞት ምጣኔው ደግሞ ከተያዙ ሰዎች የሞቱት ናየው 2.1%። ካለፉት አመታት ከተመሳሳይ ወቅት ጋር ስናነጻጽረው የዘንድሮ ቁጥር ከፍ ብሏል ወይስ ባለበት ነው ያለው? ስናነጻጽረው የዚህ አመት የተወሰነ ጭማሪ አሳይቷል ማለት ነው። ለምንድን ነው ቁጥሩ የጨመረው ዘንድሮ? አንዱና ዋናው መንስኤ በእነዚህ ኤሪያዎች ላይ አንደኛ ድርቁ፣ ንጹህ ውሃ አቅርቦቱ ዝቅተኛ መሆን፣ ማልኑትሪሽን ከፍተኛ መሆን፣ የመጸዳጃ ቤት ሽፋኑ በጣም አናሳ መሆኑ የድርቁ ሁኔታ አንዱ መንስኤ ነው ማለት እንችላለን። በእርግጥ በአንዳንድ አካባቢዎች ድርቅ አለ፣ ዝናብም እየታየባቸው ያሉ አካባቢዎች አሉና ይሄ የአየር ሁኔታ
ለበሽታው ስርጭት የሚያበረክተው አስተዋጽኦ አለ? አዎ እንግዲህ ዋናው ነገር ምንድነው? ከዝናቡ ባለፈ ዋናውና የምላሽ ምሰሶዎችን ተከትሎ ምላሹን ማጠናከር ነው። አንዱና ዋናው ነገር የግልና አካባቢ ንጽህና በተለይ ወረርሽኝ ያለባቸው ቦታዎች ላይ ማጠናከር ነው። የመጸዳጃ ቤት ሽፋንን ማጠናከር፣ በቂ የሆነ ውሃ አቅርቦት መስጠት፣ የውሃ ንጽህናን ደግሞ በተለያዩ ኬሚካሎች ውሃ ማጣሪያ ኬሚካሎች በማከም እንዲሰጥ ማድረግ አንዱና ዋናው ነው። ሌላው ደግሞ ቅኝትን በማጠናከር ኬዞች ሲከሰቱ ኢሚዲየትሊ ወደ ህክምና ተቋማት በመሄድ አስፈላጊው ህክምና አገልግሎት ተደርጎላቸው በተለየ ሞት እንዳይኖር ማድረግ ነው። አጋላጭ መንስኤዎችን በየወቅቱ ሬጉላርሊ እየለዩ ኢንተርቬንሽን አገልግሎት መስጠት። እነዚህ ከተጠናከሩ በተለይ ከዝናቡም ጋር ሳይያዝ ቶሎ ኮንትሮል ለማድረግ እንችላለን። 18 ወረዳዎች የተከሰቱ ቢሆንም 5 ወረዳዎች ላይ ኮንትሮል ለማድረግ ይችላል። በእነዚህ አካባቢዎች ያለው ድርቁም ግጭቱ መፈናቀሉ የበሽታውን ቅድመ መከላከል ለማድረግ እንዲሁም ሰዎች በህመሙ ከተያዙ በኋላ አስፈላጊውን የህክምና አገልግሎት ለመስጠት መሰናክል ሆኗል። አዎ እንግዲህ በተቻለ መጠንኛ ጊዜያዊ የህክምና ማቋቋሚያ ጣቢያዎችን በማቋቋም በአቅራቢያው ህብረተሰቡ ህክምናውን እንዲያገኝ እያደረግን እንገኛለን። እስካሁን ወደ 23 የኮሌራ ህክምና ተቋማቶችን ኤስታብሊሽ አድርገን እየሰጠን እንገኛለን። ሀርድ ሲች ኤሪያዎች ሊኖሩ ይችላሉ። ወደ ቀበሌ ወደ ገጠሩ ቦታ ስትሄጂ እሱንም ደግሞ በተለይ ኦአርፒ የምንላቸው ኦራል ሪሃድሬሽን ፖይንት በሄልስ ፖስት በማቋቋም እንዲሁ አገልግሎት እያደረግን እንገኛለን። ተጽዕኖ ፈጣሪ የህብረተሰብ ክፍሎችን አባገዳዎችን ሞቢላይዝ በማድረግ ህብረተሰቡ ግንዛቤ እንዲያደርግ የሚያስፈልጉ ጥንቃቄዎችን አዌር እንዲሆንና ያንን እንዲተገበር ለማድረግ ስራ እንሰራለን ማለት ነው። ሌሎችም ድርቅ የተከሰተባቸው ደቡብ ክልል፣ ደቡብ ምዕራብ እነዚህንም ጨምሮ የሪስፖንስ ስራዎች፣ የቅድመ ዝግጅት፣ የቅኝት ስራዎችን እያጠናከርን እንገኛለን። ለወደፊት በቀጣይ ወራት ደግሞ ከአየር ሁኔታውም ጋር እየተባባሰ ይሄዳል ተብሎ ከሚጠበቀውም ድርቅ ጋር በተያያዘ ስጋቶች ካሏችሁ ይንገሩኝ። እንግዲህ እንዳጠቃላይ ከፍተኛ የሆነ የውሃ እጥረት መኖሩ ይህንን ወረርሽኝን አባብሶታል። በተለይ በቦርደር ኤሪያ ደግሞ ያሉ ወረዳዎች ላይ ከሶማሌ፣ ከኬንያ፣ ከሳውት ሱዳን ከሱዳን ጀምሮ ወደ አገር ውስጥ የመግባት ኬዞች የመግባት ፕሮባብሊቲ ከፍተኛ ስለሆነ እንግዲህ እነዚህ ቦርደር ኤሪያዎች ላይም የልየታ ስራ ማጠናከሩ አንዱና ዋናው ስራ ነው። ግን ይህ ከፍተኛ የምግብ የውሃ እጥረቱ አውስብሬክ መስፋፋት አንደኛ እና ዋና መንስኤ ነው ማለት እንችላለን። እንግዲህ ይህንንም ለመፍታት ከውሃ ሚኒስቴር፣ ከትምህርት ሚኒስቴር፣ ከሌሎችም ባለድርሻ አካላቶች ፓርትነሮችንም ጋር አያይዘን እየሰራን እንገኛለን። የኮሌራ ምልክት ዋናው አጣዳፊ ተቅማጥና ትውከት ነው። ስለዚህ እንደዚህ አይነት ምልክቶች የሚያሳይ ካለ ወዲያውኑ አቅራቢያ ባሉ ጤና ተቋም ሪፖርት ማድረግ ያስፈልጋል። ቶሎ የኮሌራ ኬዝን ማግኘት ለመቆጣጠርም ትልቅ ፋይዳ ስላለው ህብረተሰቡ ይህንን ሪፖርት እንዲያደርግ ይጠበቃል። የዓለም ጤና ድርጅት በድረገጹ ባወጣው መረጃ በተለይም ከፈረንጆቹ 2022 ወዲህ የበሽታው ስርጭት ጭማሪ አሳይቷል። በተለይም የተለያዩ ሰብአዊ ቀውሶች በገጠሟቸውና የህክምና ስርዓታቸው በተዳከመ ሀገሮች የበሽታው ስርጭት እንደበረታ ተገልጿል። የአየር ንብረት ለውጥ በሽታው በዓለም አቀፍ ደረጃ ያለውን ስርጭት እንደጨመረውና በሽታውን ለመከላከል እንዲሁም በበሽታው ለተያዙ ህክምና ለመስጠት የሚደረገው ጥረት በበጀት እጥረት፣ በአፍ በሚወሰድ የኮሌራ ክትባት ውስንነትና ሌሎችም ችግሮች እንደገጠሙት ድርጅቱ ገልጿል። አድማጮቻችን እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ወደ አጫጭር ዜናዎች አልፋለሁ። የኡጋንዳ ፓርላማ በአገሪቱ ውስጥ የተመሳሳይ ጾታ ግንኙነትን በእስር የሚያስቀጣ ወንጀል እንዲሆን የሚያደርገውን ረቂቅ ህግ አጽድቋል። ህጉ ማንኛውንም ራሱን በተመሳሳይ ጾታ ግንኙነት አፍቃሪነት የመደበ ወይም የጾታ ለውጥ ያስደረገ እንዲሁም በእንግሊዘኛ ምህጻራቸው ኤልጂቢቲኪው ዝርዝር ውስጥ የሚካተት የጾታ ዝንባሌ ያለውን ዜጋ ሁሉ ወንጀለኛ ያደርጋል። ዶናልድ ትራምፕ ሊቀርብባቸው የሚችለውን ክስ ደጋፊዎቻቸው እንዲቃወሙ ጥሪ አቅርቧል። ፖሊስም ሊፈጠር የሚችለውን አለመረጋጋት ለመቆጣጠር በአሜሪካ ታላላቅ ከተሞች ውስጥ ዝግጅት እያደረገ ነው። በአሜሪካ ካንዲዳ ኦረስ የተባለ ፈንገስ በስፋት እየተዛመተ ነው ሲል የሀገሪቱ የበሽታ መቆጣጠሪያና መከላከያ ማዕከል CDC አስታውቋል። በጽኑ የህሙማን ክፍል የሚገኙ በሰው ሰራሽ የመተንፈሻ መርጃ መሳሪያ ቬንቲሌተር እገዛ የሚተነፍሱ እንዲሁም የበሽታ መከላከል አቅማቸው የተዳከመ ሰዎች ለዚህ በሽታ ይበልጥ ተጋላጭ ናቸውም ተብሏል።
بأمريكا فيرجينيا غزات بأندي أمروه كمنا هوسبيتال ببوليس قدت إرسر هونو يتاكمين برات الرامين أمامات المساي فيديو يفا هونوال فيديو بوليسو تشنا يهوسبيتالو سراتنجو تشسرنجون مريت لايات أبقوتنا لايو چانا لاجل ليو مرجا سبسكرايب شير لايك دو مرجا ونامسا كنا رجا